ይኸውልህ ድምፅህን ቀንስ፣ ለፍቅረኛዬ ልደውልላ ነው። እሺ። ሄሎ ኒማር፣ እንዴት ነሽልኝ? ናፍቀሽኝ እኮ ነው በእናትሽ። አረ እዚህ ከአንዱ ጌጃ ጋር ጥለውኝ አልሄዱም በእናትሽ። አዎ አዎ፣ ማታ የሰባ ሁለቱን ውጠሻላ። ውድድ እኮ ነው ማድረግሽ። አረ ሰክሽ፣ ጡጤን አንቺ ጋር ጥዬ ነው እንዴ እዚህ እኮ ፈልጌ አጣሁት። ወይኔ ኒማር፣ አረ እባክሽ፣ ወይኔ አንቺ እንዳይፐር አድርጌ ነው የመጣሁት። አረ ማፈሪያ ነኝ። ወይኔ በጣም ነው የምወድሽ፣ እወድሻለሁ። መች ነው ምን ደግሞ ያንን ምሽት ትናፍቅኛለሽ ዝም ብለሽሽ? ባይ ባይ። ምን ታፈጣለህ? እረ መዛክ፣ እስኪ ስለ ፍቅር ህይወት አጫውተኝ። ካልክሽ የሆነ ክላስ ተማሪ እያለን የሆነች ልጅ በጣም ውዳት ነበር እና ያው ሳልነግራት አመቷ አለቀ እና አልነገርካትም? አዎ። አረ ከምኑ ጋር ነው ያዛመዱኝ? አንተ እኔ እናንተም ዘመድ ያማቾች ነን። ቆይ ድንግል ነህ እንዴ? አዎ። እና ተነሳውን ምን ልንሰራ? ቺቺን ያለ ወስድህ ነዋ። እኔ መሄድ አልፈልግም። ቆይ ስልብ ነህ እንዴ?